ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጠይቃለሁኝ። እንዴት ናችሁ? ሁሉ ሰላም? ሁሉ መልካም? እንግዲህ እኔ ጋር ሁሉ ሰላም ነው። እንደተለመደው ዛሬም በአንድ ቪዲዮ በአንድ ዝግጅት ተከስቻለሁ። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጠይቃለሁ። ሌላው ላይክ ቪዲዮውን ላይክ በማድረግ እንዲሁም ደግሞ አስተያየታችሁን በኮሜንት ቦታው ላይ አስተያየታችሁን በማስቀመጥ መስጠት ትችላላችሁ ማለት ነው። እንዲሁም ደግሞ ለቤቱ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አብራችሁኝ ስላላችሁና ስለምታበረታቱኝ ሀሳብ ስለምትሰጡኝ እጅግ በጣም አመሰግናለሁኝ። አወዳችኋለሁ፣ አከብራችኋለሁ የቻናሌ ቤተሰቦች። እንግዲህ ዛሬም እንደተለመደው በእሙ ቪዲዮ ነው የመጣሁት። እሙዬ ትናንትና በሀኒ ቤት ብቅ ብላ ያለውን እውነታ ተናግራለች እና ብዙዎቻችን ያው በማስመሰልም እንዲሁም ደግሞ እውነት ተሰምቶን ከልባችን ስሜታችንን መቆጣጠር እስኪያቅተን ድረስ ለእሙ ቆመናል። የኢትዮጵያ ሕዝብ በሙሉ ከእሙ ጋር ነው፣ ይህን አልጠራጠርም። ከኔ ጀምሮ ሁሉም ከእሙ ጋር ነው። ምክንያቱም እሷ የሰው ፍቅር አላት። በዛ ላይ ደክማ አይናችን እያየ ነው ይህን ቻናል ያሳደገችው እና እሙን የማይወድ አለ ብዬ አላስብም። እና እንግዲህ ያው ከጠላት ሌላ ማለቴ ነው። እንግዲህ ያችኛዋም ዛሬ በአንድ ወንድማችን ቤት ብቅ ብላ የራሷን እውነታ ተናግራለች። እኔ ግርም ያለኝ የትኛውን እውነት አንከተል? የእሙን ወይስ የዛችኛዋን? የትኛውን እውነት አንከተል? እኛም ግራ ተጋባን። ሰዎችም በእሙ ጫማ ላይ ቆመው የሚያወሩ እሙን ወክለው የሚያወሩ ብዙዎች አሉ እና ግራ ያጋባል። እስኪ እናንተ ምን ተሰማችሁ? እኔ ይሄን የተሰማኝ የትም ብሄድ የትኛውን ቤት ብገባ ሳዳምጥ ስሰማ የምሰማው ሁሉ የራሱ እውነታ አለው ብዬ ማሰብ ከበደኝ። እናንተ ምን ተሰማችሁ? ሁሉም አሁን ከእሙ በላይ የእሙን ነገር እያራገበ ያለው ህዝቡ ነው፣ ሰው ነው። እና ወገኖቼ እንደኔ ግራ የተጋባለ በነገሩ ማንን እንመን? በነገራችን ላይ ልክ ሲጀምር እሙን ነበረ እኔ ጥፋተኛ ያደረኩት። ለምን እየሰራችበት ያለችውን ቻናል እንደገና ደግሞ ወይ እኔ ሂሳቡን ከፍዬ ላስቀረው ማለት ስትችል አይ አልፈልግም፣ ስራሽንም አንቺንም አልፈልግም ብላ ወታ ቁጭ ማለቱን እኔ አልወደድኩትም ነበረ። ስላናቅ ነዋ። መቼም ሰው ምንም ማለት ሰው ፈጣሪ አይደለም፣ ልብና ኩላሊት የሚመረምረው ፈጣሪ ብቻ ነው። እና አንዳንድ ሰዎች በመላምት ራሱ እሷን ወክለው ሲከራከሩ የነበሩ እውነታው ከእሙ ጋር ሆነው ሲያገኙት እኛን ትናንት ስንነቅፋት የነበር ነው ወይም ደግሞ ለምን ለራሷ ብለን ነው ስለምንወዳት ነው ስለምናከብራት ነው እኛ የነቀፍናት ሰዎች ማለት ነው። እና እሙ ጥሩ አላረግሽም ብለናል። ምክንያቱም ያችኛዋ ነበረች ተናጋሪ። እሙ ዝም ነው ያለችው። በዝምታ ውስጥ ችግር እንዳለ ቢገባን እንኳን ካልተናገረችው እዚህ ጋር መተን እኛ ለምን ብለን መከራከር አንችልም። አንዳንዶቻችን በመላምት ነው የምናወራው፣ ጆሮችን እንኳ አጣርቶ አይሰማም። የተንቢ ትናንትና የተንቢ ብሩን ሰታኛለች፣ ግን መልሳሷ ወስዳብኛለች ያለችውን የተንቢ ሸዋሸዋ ሰራችኝ ብለው የሰሩ ሸዋሸዋ ሰራች ከሌት ጋር ተተባብራ ምናምን ብለው የሰሩ አሉ። እና መጀመሪያ ወገኖቼ አንድን ነገር ለመስራት አንድ ቃል አገር ታጠፋለች። አንድ ከአፋችን የምትወጣ አንድ ቃል አገር ታጠፋለች፣ ህዝብን ታባላለች። ቆም ብለን እናስብ። እውነት በጣም ስሜታዊ ሆነን ወይም ደግሞ በቃ እሙ ገና እውነተኛ ትሆናለች ዝም ስላለች እውነተኛ ትሆናለች ብለን ብቻ መለፍለፍ የለብንም። እኛ እኮ በእነሱ ጫማ መሄድ አንችልም፣ በሁለቱም ጫማ መሄድ አንችልም። ስለዚህ እውነታው እሙ ጋር እንዳለ ሆኖ እውነቱን እስከምናቅ ግን መታገስ ይኖርብናል። ነገርን አጣርቶ እህልን አላምጦ የሚባለውን
አባባል አትርሱ። ነገርን አሁን ዛሬ አብርሽ ቄራው በሙዬ አካውንት ሙዬ ካሳ ብሎ አካውንት ከፍቶ ለቆ እያስደመረ ነው። ፌክ አካውንት ነው እንዳትገቡ አለች የለጠፈች ልጅ አይቻለሁ። እና ከዛ እኔ ቀጥታ እሱ ጋር ነው የሄድኩት፣ አብርሽ ጋር ማለት ነው። አብርሽ ጋር እንደዚህ አይነት ኮሚኒቲው ላይ እየተለጠፈ አካውንት አላገኘውም እኔ። እና እባካችሁ ለንግድ ብለን ለቢዝነስ ብለን ግን ንጹሐንን አንጉዳ። ንጹሐን አሉ። ምሳሌ እሙ ንጹህ ነች፣ እሙ ንጹህ ነች፣ ምንም አታውቅም። አዎ ብዙዎቹ የተጠቀሙባትም ለዛ ነው። እንደገና ዛሬ በዛችኛው አንደበት ማነው ፍጹም አስፋው በነፃ ነው ያሰራኝ ብላኛለች ብላ ተናግራለች። ይህንንም ሰምቻለሁ። በጣም ብዙ ቤት ስትሄዱ ብዙ ነገር ትሰማላችሁ። አንኳርና ዋና ነጥብ ያልኩትን የነገርኳችሁ፣ ሁሉም የራሱን ያወራል፣ ግን እውነታው እማን ጋ ነው ያለው? እውነታውን ከየት እናምጣ? ከየት እንወቀው? ሁሌ ዝም ተባለ። ዝምታም እኮ መልስ ነው። ዝም ተባለ ብለን እንደፈለግን የምናወራ ሰዎች አለን። እና የተንቢም እንግዲህ ማስጠንቀቂያ ሰጥታለች ለሁላችን፣ በእኔ ላይ ከዚህ በኋላ ይብቃ ብላ ማለት ነው። በቃ እኔ ጀምርላችኋለሁ። ቪዲዮዬን አውርዳችሁ እንድጭኑት ኮመን ክሬቲቭ ኮመንስ የሚባል አለ። ክሬቲቭ ኮመን አደርግላችኋለሁ ማለት ዩቲዩብ ላይሰንስ የፈቀደው ማለት ነው። አውርዳችሁ ሙሉን ራሳችሁ ቪዲዮ ላይ መጫን ትችላላችሁ። እና ይሄንን አደርግላችኋለሁ ወደፊት ማለት ነው። ያ ማለት እናንተ ስትአውርዳችሁ መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬ አመት ጀምሮ ለሙ እንደዛ ነበረ የምታደርገው፣ ግን አሁን ላይ በማንነቷ በቤተሰቧ ብዙ ነገር መቶባታል እና ይሄን ደግሞ ያው መቋቋም አይችልም። ሰንስቲቭ ጉዳይ ነው። ስለዚህ መቋቋም ስለማትችል አይ በቃ ብላለች እና ጥንቃቄ እንዲታደርጉ ብዬ ነው። አንዳንድ ሰዎች ይህን እንደዚህ ብለን የምንሰራ ስላለን ማለት ነው። ሲቀጥል ዛሬ ለዛች ለሙዬ አብራት ስትሰራ ለነበረችው ምን ብላለች? ለሙ ጉድሽን አወጣዋለሁ፣ ውጪና ተናገሪ፣ ካለበለዚያ ጉድሽን አወጣዋለሁ ብላለች። ምን ይሆን ጉዱ? አብረን እናያለን። ምሽቱን ይለቀቃል ብዬ አስባለሁ። ምክንያቱም አሁን እንደዛ ስትል ትናንትና ለምለም እንደማታውቃት ነበረ። ኢብን ስሟን ራሱ በትክክል እየጠራች አልነበረም ላይቭ ላይ መልስ ስትሰጥ። ዛሬ ደግሞ ጉድሽን አወጣዋለሁ አለች። እንግዲህ ውስጡን ምን ያህል እንደሄዱ ምን ያህል ያለውን ግንኙነት የሰፋ ግንኙነት እኔ ከከሌ ጋር አወራለሁ፣ ከሙ ጋር አወራለሁ፣ ሳባም ከሙ ጋር ታወራለች ወዘተ። ግን አያችሁ በጣም ውስብስብ ያለ ነገር ነው። እውነቱ የማን ጋ ነው ያለ? እኔ በነገራችን ላይ እውነትን ሳሊዝ ማውራት አልወድም፣ አይመስለኝም። እሙን ይቅርታ የጠየኳት ስላለቀሰች ትናንትና አልቅሳለች። እኔም የልጅ እናት ነኝ። በልጄ ከመጡ እኔም በጣም ነው የምናደደው። ይሄ ህይወት ማለት ነው፣ ህይወት በህይወት መንጣት ማለት ነው። እና ልጅን ያህል ነገር ስለተናገሩባት እኔም በጣም ተናድጃለሁ። እውነታው ግን እማን ጋ ነው ያለው? ሁሉም እርስ በርስ እኮ ያወራል፣ ውስጥ ለውስጥ ያወራል። ግን እውነታው ማን ጋ ነው ያለ? አብራችሁ ስትሰራ የነበረች ነች ያችን ብትሆን ማለት ነው። በውስጥ እያወራች ገንዘብ እየከፈለች ወዘተ እያደረገች ያ ቻናል እንዲያድግ በእሷ ምጽዋትም ይሰራ በሙዬ በነገራችን ላይ ዝም ማለት አልነበረብሽም ከመጀመሪያው። እኔ ራሴን ችዬ ወይም ደግሞ በራሴ መስራት እችላለሁ እንደዛ ብላ ስትናገርሽ ራሱ ይሉኝታ የሚባል ነገር ማስወገድ መቻል አለብን። እኛ የገጠር ልጆች አዎ፣ አስተዳደጋችን ሰዎችን አክባሪ በሆነ ባልሆነው የማንናገር ተደርገን ያደግን። እኔ ሲሰድቡኝ የሰው ቤት ተሰቅዬ ሲሰርቡኝ ወርጄ ነበር የምሄደው።
ከማንም በላይ መብት እንዳለኝ መብትና ግዴታዬን አውቃለሁ። ግን እንደሞ የዘቀጥኩ ያልከል ነው የሚሰማኝ። ይወረርኩኝ ከደረጃዬ ዝቅ ያልኩኝ ያክል ነው የሚሰማኝ። ሰው ሲናገር ወይ ሰው ሲሳደብ ማለት ነውና ካለ መሳደብ ወርጄ ሄዳለሁ። አስተዳደጌ እንደዛ አይደለም። የኔ አስተዳደግ ምን መሰላችሁ? የገጠር አስተዳደግ ታላቅን ማክበር፣ ሲልኳችሁ እሺ፣ ሰው ያለውን ማመን። እኔ አሁን ሰው አማኝ ነበርኩ። ትናንትም ዛሬም የምላችሁ ሰው በጣም ነበር ማመን፣ ሰው በጣም ነበር ማመን። እና ይሄ ደግሞ ለእኔ ትልቅ ችግሬ ነበረ፣ ትልቅ ችግሬ ነው። እና አሁንም የምላችሁ እውነታው እሙዬ ጋ ሙሉ ለሙሉ ነው ወይ ብለን እንድናምን የሚያደርገን እሙ አልቅሳለች ትናንትና። የኢትዮጵያ ሕዝብ ከሙ ጋ ነው። ግን ደግሞ ብዙ ከኋላ እከሌ እንደዚህ አውርታለች፣ እከሌ እንደዚህ ትገናኛለች፣ እከሌ ጋ እንደዚህ አውርቻለሁ፣ እከሌ በከሌ በኩል እንዲሄ ደርሶኛል፣ ወዘተከ እየተባለ የሚወጣው ነገር ደግሞ ማን ነው እውነት የሚያወራው? አፍንጫ ዘግቶኛል። ማን ነው እውነታውን የያዘው? ማን ጋ ነው የሚለውን አትኩረን ማሰብ ይኖርብናል ብዬ አስባለሁ። ብዙዎቻችን እንደፈለግን መንዝረን እናወራለን፣ ግን ተገቢ አይደለም። አንዳንድ ጊዜ ቆም ብለን ልናስብ ይገባል። ነግበኔ እኔስ ነገ እኮ ትልቅ ሰው ትልቅ ቻናል ይኖረኛል እና በዛ ቻናል እያንዳንዷ ቃላት የምናገራት የኔም ትመዘበራለች፣ ትወጣልኛለች። ያን ጊዜ ግን ለምን እኔ ትናንትና ሰው ተናግሬ ነው የሄድኩት ብለን አናስብም። እና ይሄንን ማሰብ መቻል አለብን። ነግበኔ ነው እና ይሄ ነው የዛሬው ቆይታ፣ ይሄን ይመስላል። ቪዲዮውን ከወደዳችሁት ሼር አድርጉት ለሁሉም ይድረስ። እንዲሁም ደግሞ ላይክ ማድረጋችሁን አትርሱ። ከቤተሰቤ አባል ውጪ ከሆናችሁ ደግሞ ቤተሰብ ሆኑ ብዬ እጋብዛችኋለሁ፣ ሰብስክራይብ በመጫን ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አገራችን ሰላም ትሆንልን። ባይ። እያንዳንዱ ሰከንድ እየሰራው ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለጣም ሺ ጊዜ ደግሜ በእንባ እየታጠብኩ ነግሬያለሁ። እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ። አንቺ ይሉንታ ምትረሽ ሰው ነሽ። ምን አይነት ይሉንታ ቢስ ነሽ? አንድ ትለኛለች። 18 ሺህ ብር የሚከራይ ቤት